ታሪክ የሌለው ህዝብ እኮ ህዝብ አይባልም። ታሪክ ምንድነው? ታሪክ እኮ በነፍስ በስጋ አዳም የሚጠግን እኮ ነው። ታሪክ ጠብቀን እኮ ነው እስካሁን የቆየ ነው። 4726 ዓመት ስትኖር ታሪክ ስላላት እኮ ነው። በራሷ ሰንደቅ ዓላማ በ3600 ዓመት ዓለም ሰንደቅ ዓላማ ነበረች ኢትዮጵያ። ሰንደቅ ዓላማው ደግሞ ሀልወተ እግዚአብሔር የሚያበስር ነው። ለኖህ የተሰጠ ቃል ኪዳን ነው። ህብረ ቀለሙ ኢትዮጵያ አስደንጋጭ ደስ የሚያሰኝ ሰንደቅ ዓላማ ነው። የማርያም መቀነት የምንለው የማርያም የምትሰጠቁ አይደለም፣ የእመቤታችን ስለሚወዳት ነው ህዝቡ። ይህ ለኢትዮጵያ ህዝብ የተሰጠ ለመጀመሪያ ለኖህ ተሰጠ ቃል ኪዳኑ። ዓለምን ዳግመኛ በውሃ አላጠፋትም። ሁለተኛ በራሱ ኃጢአት ይሞታል እንጂ ዓለምን አልቀጣውም፣ በእኔና በአንተ መካከል ቃል ኪዳን አቆማለሁ አለ። እንዴት ያለው ቃል ኪዳን! ዝናብ ከዘነበ በኋላ ፐተት ሲል ቀስተ ደመና ወእሰይም ቀስቴ በውስተ ደመና፣ በደመና ውስጥ ቀስቴ ትታያለች። ሰባት ህብረ ቀለም ነው ያሳየው። ጎልተ የሚታዩ ሶስት ናቸው እና በኖህና በእግዚአብሔር ቃል ኪዳን ምስክር ተብሎ የኢትዮጵያ ሰንደቅ ዓላማ በ3600 ዓመተ ዓለም እስራኤሎች ከባህር ኤርትራ ሳይወጡ የእኛ ሰንደቅ ዓላማ ነበረን። እስራኤሎች የወጡ በ3856 ዓመተ ዓለም ነው። ኢትዮጵያ የዛን ጊዜ 1069 ዓመት ሰው ሰፍሯል። ከጥፋት ውሃ በኋላ ሰንደቅ ዓላማ ነበረን ማንም ሳይኖረው። አሁን የኛ ሰንደቅ ዓላማ አንፈልግ የሚሉ ሰዎች ምንድን ምን አይነት ነገር ነው? ይህ እኮ ከእግዚአብሔር ጋር የሚያገናኝ ሰንደቅ ዓላማ እኮ ነው። ሃይማኖት ካልጠበቅን እኮ ታሪክ የሌለው ህዝብ ምን ህዝብ ይባላል? አሁን እኮ ታሪክ የሌለው ትውልድ እኮ ነው የሚፈጠር ያለ። ኢትዮጵያ የምትባል ከምን ተነስታ ከምን ነው እዚህ የደረሰችው? ምን አሳለፈች? ምን አተረፈች? ታሪኳ ዓለምስ ለምን ቀናባት? ታሪኳ ራሷ ስለ በራሷ አቆጣጠር በራሷ አመራር አሸብርቃ ስለምትኖር ህዝቡ ጠንካራ ነው፣ ኩሩ ነው። የሰው አይፈልግም፣ የራሱም አሳልፎ አይሰጥም። በሃይማኖት የጸና ነው፣ ጠንካራ ነው፣ እንግዳ ተቀባይ ነው፣ ቸር ነው። በጉልበት ሲመጣ ደግሞ በጉልበት ይመልሰዋል። እና ታሪክ የሌለው ህዝብ ምን ታሪክ ይባላል? ትልቁ መሰረት እኮ ታሪክ ነው። ታሪክ ጸሐፊያን ዛሬ እንደ አሸን ፈልተዋል። ስለ ኢትዮጵያ መመስከር አለባቸው። ኢትዮጵያ የምትባል ሀገር ከምን ተነስታ ነው ኢትዮጵያ የተባለች? ከጥፋት ውሃ በኋላ ምን ሰራች? ወደፊትስ ምን ሰው ነበረ አልነበረም? ከዚህ እስካሁን የቆየችው እንዴት ተጠበቀች? 4726 ዓመት የቆየ ሀገር ማን በነጻነት የለም። አቻ ለኢትዮጵያ አቻ የላትም በጭራሽ። ብቸኛ ሀገር ናት በነጻነት ኮርታ የምትኖር። ታሪኳ ሁሉ ለምን ተወሰደ? ከኛ እየጻፉ እኮ ነው አሁን የእኛ ታሪክ እየፋቁ እንደገና በእንግሊዝኛ እየጻፉ እኛ እንገዛዋለን በገዛ መጽሐፋችን። ታሪክ ስላለን እኮ ነው፣ ታሪክ ስለጠበቅን እኮ ነው እዚህ የደረስ ነው። ኢትዮጵያ ምን እንይዝ ነው? ለፊቱ ምን ይዘን እንጓዛለን? ታሪካችን መጠበቅ አለብን። ቅድመ ኦሪት በህገ ልቡና ከልቡና ህግ ልቡና በኋላ በኦሪት ለምን ሕልወት እግዚአብሔር ተከትላ ነው ታሪኳን ጠብቃ አስከብራ የኖረች። ዘመን ክርስትና ሲመጣ ደግሞ በክርስትና ጸንታ ሃይማኖት ጠብቃ ባህሏ ያንጸባረቀ ያማረ የደመቀ ነው። ዓለም በቴሌቪዥን የሚቀረጸው ቴሌቪዥን ጥምቀታችን፣ የመስቀላችን አከባበሩ፣ የልደት ላሊበላ የሚሄደው ሰው ዓለም ምን ሊያደርግ ነው የመጣ? የኢትዮጵያ ባህል ለማየት ጥምቀት ምን ሊያደርግ መጣ? በተለይ ጎንደር ጃን ሜዳ አዲስ አበባ አለ፣ ግን ጎንደር የሚቀድም የለም። የጎንደር የታሪክ ባለቤት ናት። አጼ ፋሲል እዚህ ሲመሰርቱ ለኢትዮጵያ ሳይሆን ለዓለም ድንቅ ታሪክ ሰርተው ነው ያለፉ። አጼ ፋሲል ቤተ ክርስቲያን ግንብ ሲሰሩ ቤተ ክርስቲያን ጎን ጎን ነው የሰሩ። አድባራት እየሰሩ የዘላለም የሚጠሩበት እንደገና መኖሪያ ቤታቸው ለጊዜው ሰሩ።
35 አመት ቢቀመጡ ጥለውት ነው ሄዱኛ አልነብሩበትም። የኢትዮጵያ ነገስታት ጠንካሮች ናቸው። ለዚህ ዓለም አይጨነቁም። ናሐጻ ሐጻ ሊበላ ቋጥኝ ፈልፈለው ነው የሰሩ። ድንጋይ ፈልፈለው የሚሰራ ንጉስ የታለ? ባሁን በርቀት ነው በዘመናዊ ቴክኖሎጂ ነው እንጂ እንደ ኢትዮጵያ ግንብ ያነጻ ሀገር የለም። ፒራሚዶች አሉ ይባላል። ግብጾች ያው በሰው ደም የተገነባ ነው። እስራኤሎች ደም ወንድ ሲወለደ እየተገደለ በደም እየተለወሰ ፒራሚዱ የፈርዖኖች መቃብር አለ ይባላል። እሱ በደም የተገነባ ነው። የኛ ግን በደም አይደለም፣ በህይወት የተገነባ ነው። የኛ የደም አይደለም፣ ህይወት የሚቀድስ የሚያድስ የእግዚአብሔር መንግስት የሚያወርስ እንጂ የኢትዮጵያ ነገስታት ጨቋኝ ነበሩ እንዴት ነበሩ የሚለው ምን ጨቆኑ? ታሪክ ሰርተው ሄዱ እንጂ ለላሊበላ ጨቋኞች ናቸው። ናሐጼ ዘርዓ ያዕቆብ ጨቋኞች ናቸው። ናሐጼ ምኒልክ የህይወት ፋና ናቸው። የኢትዮጵያ ነገስታት ጨቋኝ ነው ተብለው ናሐጼ ገብረ መስቀል፣ ናሐጼ ካሌብ ምን ሰርተው ነው ያለፉ? ስማቸው ሕያው ሆነ ምንድን ነው? የጎንደር ነገስታት በአጭር ጊዜ ውስጥ ዘር መንዘራቸው የፋሲል ልጆች ቤተክርስቲያን ሰርተው ነው ያለፉ። እነሱ አጼ አደምሴ ገድያሱ፣ ጻድቅ ዮሐንስ፣ አጼ ዳዊት፣ አጼ በካፋ ቤተክርስቲያን ያልሰራ ንጉስ የለም በዚህ ከተማ። ይህ ከተማ የተከበረችው በፋሲል ልጆች ነው። እስካሁን ድረስ ጎንደር ጎንደር የምትባለው አጼ ፋሲል በመሰረቷት ከተማ ነው። ይህ ቃለ እግዚአብሔር የሚፈስ ማርና ወተት የሚፈሰው ያሬዳዊ ዜማ ለማንም ያልተሰጠ ለዓለም የተበረከተ ለኢትዮጵያ ብቻ። ያዝማሪ አለቃ ነዋሩ ያሬድ መሰንቆ ይዞ በየቤቱ ዘፍኖ ነው በየነገስታቱን ያሬድ ዘፍኖ የተሸለመበት ንጉስ አለ። መሰንቆ ይዞ ሌሌ እያለ በየመሸታ ቤቱ በየነገስታ ቤቱ አልዘፈነም። ያሬድ የህይወት መዝሙር ነው የዘመረው በመንፈስ ቅዱስ ተገልጾለት ነው እንጂ ማንም አላስተማረው። እንደ ዛሬ አርቲስት 4-5 ዓመት ተምሮ አይደለም ዘፍ ነው፣ ጸጋ ተሞልቶ ነው። አጥንት የሚያለመልም አእምሮ የሚያበራ የሚያስለቅስ ዜማ ማህሌቱ፣ ቁመቱ፣ ወረቡ፣ ቅዳሴ ዜማው ማይሰለች አራራና እዝል ግዕዝ የዘማው ያዜመው እስከ ሰማይ ድረስ ተነጥቆ ሄዶ ከመላእክት ጋር ዘምሮ ነው። የኛ የኢትዮጵያ ማህሌት ሰማያዊ ዜማ ነው እንጂ ምድራዊ ዜማ አይደለም። ቅዱስ ያሬድ እስካሁንም አልሞተም። ሌሊትና ቀን ቢዜም ድጓ፣ ምዕራብ ጾመ ድጓ፣ ሰዓታቱ፣ ዝማሬ መዋሥዕት አይሰለችም። ከዓለም የተለየ ዜማ ያለን አገር፣ ከዓለም የተለየ በአርባ በሰማንያ የምንጠመቅ ኢትዮጵያውያንን በጣም የሚያኮራን በመስቀል አከባበር ሁሉ ክርስቲያንማ በዓለም ውስጥ ክርስትና ተሰራጭቶ ነበር፣ ግን ያ ሁሉ ቀርቷል። አሁን እየተውት ሲሄዱ ስልጣኔ ሲበዛ ቴክኖሎጂ ሲራቀቅ ያን ትተውታል። ስሙ ዳር እስከ ዳር ተሰራጭቷል። ስሜ በዓለም ውስጥ ይጠራል፣ መጽሐፍ ቅዱስ በእያንዳንዱ ቤት ያንኳኳ ይገባል ብሏል። ግን በመጽሐፍ ቅዱስ የሚጠቀም ሰው የለም። ስለዚህ ሃይማኖታችን መጠበቅ አለም። ታሪክ የሌለው ህዝብ አይባልም። ኢትዮጵያ የተባለችው ሀገር ታሪክ ጠብቀን ነው። ታሪካችን እየተሸጠ ነው። ውጭ ሀገር ሄደዋል፣ ፈልሰዋል። እኛ የታሪክ ተመጽዋች እየሆንን ነው። ለምን ታሪካችን አሳልፈን እንሸጣለን? ራሳችን ለምን አሳልፈን እንሰጣለን? ኢትዮጵያ እንጠብቃት፣ ትጠብቀናለች። ከተውና ትተወናለች። ታሪክ ከደበቅ ነውማ እንዴት ኢትዮጵያ እስካሁን ቆየች? ስለ ታሪክ እየተረክን አይደለም ጊዜ ቆየን እንዴ? በመጽሐፋችን እኛ እኮ ማንም እኮ አልተበደርንም እኮ እኛ የታሪክ ተመጽዋች እኮ አይደለንም። አፍሪካውያን ሁሉ እኮ ከእኛ ነው የሚወስዱ ታሪኩን። ኢትዮጵያ የታሪክ ባለቤት አለች? ታሪክ ፈለግ አይደለች ኢትዮጵያ? አፍሪካውያን ነጻ ወጡ እኮ በኢትዮጵያ የተነሳ ነው። ኢትዮጵያ ነጻ ሆና እኮ ነው አፍሪካዋ ነጻ ያወጡ። 54 መንግስታት ነጻ ያወጡ። ማን ነጻ ያወጡ? አርአያ ማን ነው? ኢትዮጵያ ናት። ኢትዮጵያን አይተው ነው ሁሉ የተጋደለ። ኢትዮጵያ እናታችን ናት ብሎ በቀደመ የተቸናገሩ እሁሩ ሁሉ ኢትዮጵያ ሀገራችን ናት እናታችን ናት ያሉ ምንድን ነው? በነጻነቷ ስለጠነከረች ታሪካዋ ግልጽ ስለሆነ የተደበቀ ታሪክ ምን ታሪክ አለ ኢትዮጵያ?
ታሪካችን ግልጽ ነው እንጂ አትንኩን ነው። ኦርቶዶክስ ምባለ ሃይማኖት አንዴ የተባለ ምን አርጋ ነው? ሀቀኛ ሆና ስለተገኘች እኮ ነው። ሌላም የሰራች ስላለ ደማና ፈሰሰች። ራሷ ደም የእሷ አይፈሳል እንጂ ኦርቶዶክስ የሰላም ባለቤት ናት። እንግዳ ተቀባይ ናት። በሃይማኖት ታሪክ ጠባቂ ናት። ኢትዮጵያ እኮ የዓለም ግንባር ቀደም ሀያል አገር እኮ ናት። ማንም ከሎ ኢትዮጵያ የሚቀድም ሀያል የለም። ሁለተኛ ግብጽ ናት። እንዴ አራቱ ሀያላን የሚባሉ የመጀመሪያ እኮ በቀድሞ ጊዜ ኢትዮጵያ አንደኛ፣ ሁለተኛ ክሩሲያ፣ ሶስተኛ ቻይና፣ አራተኛ ሮም ነው የነበሩ። አንደኛ ኢትዮጵያ ነው የነበረች። የኢትዮጵያ ግዛቷ 102 ነገስታት ነበሩ። ከዚህ እስከ ሜዲትራኒያን ባህር ድረስ ኢትዮጵያ ሳስተዳድር ነበር። ታላቅ አገር ነበረች። በስልጣኔው በራሷ አለባበስ፣ በራሷ ጌጥ፣ ጫማችን የተለየ፣ ልብሳችን የተለየ፣ የነገስታቱ ልብስ የተለየ፣ የካህናቱ የወዛዝርቱ ልብስ የተለየ ነው። ጥበቡ ጥንግ ድርቡ የእኛ ሸማኔ የሚሰራው የለም። ያ ሁሉ ጥበብ ዛሬ አሁን ባህላችን ለቀቅነው እኮ የኢትዮጵያ ኦርቶዶክስ ግርማ ሞገስ እየተገፈፈ እየሄደ የማናውቀው ባህል ነው የምንጎናጸፍ ያለን። የማናውቀው የባዕድ ባህል አገር ያጠፋል እንጂ አያለማም። ሃይማኖት ጠብቆ ነው ሰው የሚሰለጥን። ሃይማኖቱ ሳያጠፋ አገሩን መጠበቅ ነው። አሁን ያለው ወጣት ምንድን ነው የሚማረው? ወዲያ ተወለደ ኤብሲዲ ነው የሚቆጥረው። ድሮ በየአድባራቱ ካህናት ያስተምሩ ነበረ። ማንም ወጣት ሰኔ ሲዘጋ እስከ መስከረም 15 ድረስ ዳዊት ድግማል፣ ውዳሴ ማርያም ድግማል፣ ወንጌል ያነባል፣ በአልባሌ ቦታ አይሄድም። አሁን መጀመሪያ ተወለደ እቃቃ መዋዕለ ሕፃናት ተማሩ። በዚያ ኤብሲዲ ቆጠሩ። ምስጢረ መለኮት አያውቁ። ቀድሞ ምስጢረ ስላሴ ሲማሩ ነበረ በየትምህርት ቤቱ። በጣም የሚገርመው የማይረሳይም ትምህርት ቤት ሊገቡ ሲሉ ወጣቶች ደወል ይደወልና አባታችን ሆይ ነው የሚሰጥ። በ66 ዓመተ ምህረት ድረስ ግብረ ገብ ነበረ። በ67 ዓመተ ምህረት ደርግ ሶሻሊዝም ሲያውጅ ላያዛልቀው የማያውቀውን ሶሻሊዝም ብሎ ኦርቶዶክስን ነካካት። የዛን ጊዜ ምንድን ነው የተደረገ? እግዚአብሔር የለም የሚባል ትምህርት አመጡ። እግዚአብሔር ደግሞ አለመኖሩ አሳየው፣ ብትንቱን አወጣው። እግዚአብሔር የለም አለ፣ ስሙ የተበታተነ አወዳድቆ ከፋ። እግዚአብሔር የለም የሚል ሰው ህይወት የለው። ምስጢረ ስላሴ ማን ፈጠረ? ስላሴ ስንት ናቸው? አንድም ሶስትም ናቸው እያሉ በአካል ሶስት በመለኮት አንድ እያሉ ወጣቶች ይማሩ ነበር። አሁን እንኳን ምስጢረ ስላሴ ሊማሩ አገርህ ማን ነው ቢሉት ኢትዮጵያ ማለት እንኳን አይደፍሩም። አሁን እኮ የሚያስተምርኩ ጠፍቶ ነው። ወደ ሄደ ኤብስ ሊቆጠረ ሄደ። የውጭ አገር ባዕድ እኛን የገደለን ደግሞ ይህ የባዕድ ፊልም ነው። ሞራሉ እንዲወርቅ ያደረገው ሰው ዛሬ ወጣቱ መጽሐፍ ላይብረሪ ሄዶ ያንብ። ካላንብ በበኑት ይረዳል። ቤተ ክርስቲያን እኮ ከመጀመሪያ ራሷ ሀ ብሎ ሀሁ ነው የሚያስተምርኩ። በየደብሩ የለም። አሁን ማህሌት ብቻ ሰዓታት አቋቋም ቅኔ ነው እንጂ ፊት በየደብሩ ነበረ። ሀሁ ተብሎ ዳዊት ይደግማል። በዚያው ሀልወተ እግዚአብሔር ያውቃል። ቤተ ክርስቲያን ይጠብቃታል። ቤተ ክርስቲያን ሳለንም ተከብረን እንኖራለን፣ ስንሞትም የማያልፍ መንግስት እንወርሳለን ብለን ነው ምናምነው። እናንተ የሰናፍጭ ቅንጣት ያህል እምነት የላችሁም። እምነት ቢኖራችሁ የተራራ ተናሳና ተወርወር ብትሉት ይወረወር ነበር። ነገር ግን የላችሁም ነው ያለው ኢየሱስ ክርስቶስ እኮ። ለሐዋርያት እኮ አብረው እያኖሩ አላመኑም። የሰው ልብ ድንጋይ ነው። ድንጋይስ በመዶሻ ይሰነጠቃል። የሰው ልብ ግን ይሽ አይልም። ሰይጣን የተቋራኘው ዘመን ነው የመጣ። አሁን በቃ መጥቋል። ሰው ተጨልጦ ሄዷል። ሃይማኖት መጠበቅ ማለት እንደ ሞኝነት ተቆጥሯል። ይህ ሁሉ ደግሞ ኃላፊ ጠፊ ስለሆነ እኛስ ሀገራችን በሰማይ ነው። ምድራዊ ቤታችን ቢፈርስ የማያልፍ ሀገር አለን ብለው ሐዋርያት ያስተማሩ አገር ስላለን ነው። እና ካመለጠን በኋላ ግን እንደ ረሞት አልበቱ ንስሐ ከሞት በኋላ ንስሐ የለም።
ሃይማኖታችን መጠበቃል። ወጣቱ በተለይ ወጣቱ ዛሬ ሞራሉ ተነክቷል። የባዕድ እንትን ነው የሚከተል ያለ በተይህ ፌስቡክ የሚባልና ኢንተርኔት የሚባል እየመጣ የስድብ ሃይማኖት በማቆሸሽ ኦርቶዶክስ ወጣቱ እንዳይከተል ጠንክረው የሚሰሩ ያለ በውጭ አገር ሚዲያ የሚያሰራጩት ኦርቶዶክሱን ደብዘዋል ለማጥፋት። ኢትዮጵያ የምትባል ሀገር እንዳትኖር ነፋራ አልሳተልን የሚሉ ኦርቶዶክስን ባል አንፈልግም አይፈልግ ይተወው፣ እኛ ግን እንፈልጋታለን። የኦርቶዶክስ ተከታዮች የሆኑ ሰዎች ልጆቻቸውን በስነ መለኮት ታንጾ ማደግ አለባቸው። ታሪካቸውን ይጠብቁ። ልደቱ፣ መስቀሉ፣ ጥምቀቱ ማን ይጠብቀው? ያቋቋም የምንማረው ዜማ የምንማረው የኛ የቆሎ ተማሪ በባዶ ሆዶ ነው የሚማረው። የሚያስተምረው የለም። ውሻ እየተነከሰ ነው አጎዛለው ስም ይማር። ጾመ ድጓ ምዕራብ ቅኔ ሲማር ማን ያስተማረው? የእነሱ መኖር ነው ቤተ ክርስቲያን የተጠበቀች። ያሬዳዊ ዜማ የተከበረው ሃይማኖታችን ብጠብቅ ነው። ገበሬውም ራሱ አርሶ ቆፍሮ ተማሪውን ይዘክራል፣ መምህራኖችን ይቀጥራል። ማመረተው እህል መምህራን ስለተጠበቁ ቤተክርስቲያን ስለተጠበቀች ነው እስካሁን የቆየችው። አሁን እኛ አልጠበቅናት ቤተክርስቲያን የማንም መሳለቂያ መፈንጫ ነው የምንሆነው። ወጣቱ መጠንከር አለበት። ካልባሌ ቦታ አይሂድ። ጫት አይቃም፣ ጫት ገዳይ ነው። ሐሺሽ አይሳም፣ አይጨፍር። ሀልወተ እግዚአብሔር ይወቅ። ስነ መለኮቱ ካላወቀ፣ ሶስትነቱ አንድነቱ ካላወቀ ይቺ ሀገር ሰላም አታገኝም። ሰላም የሚገኘው ሃይማኖታችን እንጠብቅ ነው። ድንጋይ ፈልፍሎ የሚሰራ ማን ነው? የኦርቶዶክስ ሃይማኖት ተከታይ እኮ ነው እንዴ። በትግራይ ውስጥ ያሉ ድንጋይ ምሰሶ፣ ድንጋይ ባላ ያለ አለ፣ በድንጋይ ወንበር አለ። እምነ አልማስ የሚባል ድንጋይ አቅልጥ ነበረ። ኢትዮጵያ ራሷ የፈለሰፈች ነበረ። እምነ አልማስ አቤኔዘር የሚባል ድንጋይ በዚያ ነው። ድንጋዩ የድንጋይ ጋር የድንጋይ ምሰሶ ነበረ፣ የድንጋይ ባላ፣ የድንጋይ መንቆቆሪያ ነበረ። ራሳችን የፈለሰፍ ነው። በራሳችን መሐንዲስ ነው ኢትዮጵያ ሊቃውንት ቤተክርስቲያን የሚያነጹ። ላሊበላ ማን ነው? ከአውሮፓ መጥቶ ነው ከአሜሪካ ላሊበላ ያነጸ ማን ነው? የትኛ መሐንዲስ ነው? መሐንዲስ የለም። ይዛን ጊዜ ራሳችን መሐንዲሶች ነው። ኢትዮጵያ የኢትዮጵያ ቤተ መንግስት የሚሰራ በተወላጁ ነው። ህዝቡ አይምሮ ብርሃን ነው። ህዝቡ አስተዋይ ነው። ላሊበላ በዓለም ውስጥ ታይቶ የማይታወቅ ውቅር ቤተ ክርስቲያን። ላሊበላ ብቻ አይደለም፣ በሰሜን ሸዋም ሁሉ አለ፣ በትግራይ ሞልቷል፣ በጸለምትም አለ፣ በጎጃም ሁሉ ቱሪዝም ያልደረሰበት ብዙ አለ። አባቶቻችን በብራና ፍቀው ይህ ሁሉ መጽሐፍ ልዩ ልዩ መጽሐፍት የጻፉት በብራና ነው። በፍየል ቆዳ እየጻፉ ያስቀመጡት መጽሐፋችን ዛሬ እየተዘረፈ ውጭ ነው ያለ። ብር ይዘው ይመጣሉ፣ ሲወጡ መጽሐፍ ይዘው ይሄዳሉ። የእኛ መጽሐፍ ደስ ነው ያለ። ዛሬ በገዛ መጽሐፋችን እንሰደባለን። ፈረንሳይ ብቻ 1774 መጽሐፍ አለ፣ ቤልጅየም አለ፣ አርሜኒያ፣ ሩሲያ አለ፣ እንግሊዝ ሀገር ብዙ መጽሐፍ አለ፣ ሮም አለ፣ ጆርጂያ አለ። እኛ ሀያ መጽሐፍ አሜሪካ እንዳለ ተገፎ ሄዷል። እነ ኖርዌይ ነው ስዊድን ወስደውታል። የኢትዮጵያ መጽሐፍ የሌለ የለም በዓለም ውስጥ። ምኑ ተቆጥሮ ይዘለቃል? ሮም እንዳለ ነው የወሰደው። እና መጽሐፋችን በብራና የተጻፈ መጽሐፍ እንዳለ እየገዙ በሽያጭም በስርቆትም መጽሐፋችን ጀርመኖች ራሳቸው ኬሚስትሪ ከኛ የወሰዱት መጽሐፍ ነው። አዙሮ ለእኛ የሚያስተምሩን ያለ በጀርመን ሀገር ማንም ቢጠላን እኮ ምንም የሚደርስብን ነገር የለም። እግዚአብሔር ካመን ከሁሉ ከመጣ ማዕት ሁሉ ይሰውረናል። አሁንም ይሰውረናል። ከጥንት የቆየ ከኦሪት ጀምሮ የተረከብነው ሃይማኖት ድህረ ኦሪት በሐዲስ የታነጽነው ተዋህዶ ሃይማኖት ነው። የኛ ነው ሐዋርያት የመሰረቷት 318 ሊቃውንት የደነገጉት ፍትሐ ነገሥት የሚባል መጽሐፍ አለ።
ከፍትሐ ነገሥት ውጪ መጽሐፍ የሚባል ነገር እኛ አንቀበለው። ሌላ በኋላ የተፈጠረ በኋላ የተደራጀ በየጊዜው የፈለቀ ሃይማኖት። ሃይማኖት ደግሞ ሸቀጥ አይደለም። ሃይማኖት ሸቀጥ አይደለም። እንደ መኪና እንደ ጨርቅ የሚለዋወጥ ነገር አይደለም። ሃይማኖት አንድ ነው። የሰው ስጋው ግን ቀያየራል፣ ይማራል። ዘመናዊ ነገር ይማራል። ግማሹ በድህነት ቢቀመጥም ግማሹ ያሸበርቃል፣ ግማሹ ያለቅሳል። ሃይማኖት ጨርቅ አይደለም፣ አይቀየርም፣ አይለወጥም። ስጋው ግን ይለወጣል፣ ኑሮው ሊለወጥ ይችላል። ግድግዳ ቤት የነበረው በብሎኬት ሊቀመጥ ይችላል። ብሎኬት የተቀመጠ ደግሞ ፎቅ ሊቀመጥ ይችላል፣ ግን አይቀመጥበትም። ቤት ይሰራል፣ አይቀመጡበት እኮ ነው ያለ መጽሐፍ። እናንተ እንግዶች ናችሁ፣ አገራችሁ አይደለም። አገራችሁ በሰማይ ነው። በሰማይ ከተባለ ሰማያዊ ነገር ማሰብ ነው ያለብን። በማንም ተገፋፍተን ኢትዮጵያን አጠፋለን፣ ኢትዮጵያን እናፈርሳለን ማለት የማይሆን ነገር ነው። ኢትዮጵያ አትፈርስም፣ አትጠፋም፣ ለዘላለም ትኖራለች እንጂ ትታደሳለች። እንዲያውም እንኳን ልጠፋ ትታደሳለች። ገና ብዙ ነገር ነው ያለ። ይህ ሁሉ መከራ ያልፋል። እነዚያ መከራ ላመጡ ሰዎች ይብላ የላቸው። እኛ ኢትዮጵያ አትጠፋም፣ ታበባለች፣ ታፈራለች። ኦርቶዶክስ ከጭራ ትቀጥናለች፣ አትበጠስም፣ ትታመማለች፣ አትሞትም፣ ለዘላለም ሕያው ሁና ትኖራለች። ጠላታችን ቢበዛም እኛ ደግሞ እናሸንፋለን። አባቶቻችን በድንጋይ በካራ እኮ ነው ጠብቀዋት የቆዩ እና ኢትዮጵያ እንዳትፈርስ ሃይማኖት፣ ወጣቱ መደራጀት አለበት፣ ሃይማኖቱ ይጠብቅ። ህልውናችን ሁሉ አጠራጣሪ ይሆን ነበር። ማህበረ ቅዱሳን እየታገሉ ነው ያሉ፣ ወጣቱን እያደራጁ እያስተማሩ ነው ያሉ እና እነዚህ ወጣቶች በጣም እየታገሉ ነው። እንደግፋቸው ይገባል፣ እንከተላቸው ይገባል። ሃይማኖት ከሌለ ሀገር የለም። ለማን እንጸልያለን? እሱን ተወብኮ ይተወናል። እሱ አንጋሎ ይጥለናል እኮ። እግዚአብሔር ያመነ ግን ያፈረ ዓለም የለም። ልቡ ለጻድቁ እኩል ከመ አንበሳ፣ የጻድቅ ሰው ልብ እንደ አንበሳ ልብ ነው አለ። አንበሳ ማንም አይፈራም። ሃይማኖት ያለው ሰው ደግሞ ማንም አይፈራም። እስከ 1050 ዓመተ ምህረት ዘመነ ሰማዕታት የሚባል ነበረ። ክርስቲያኖች የሚጨፈጨፉበት የሚታረዱበት ዘመን ነበር። ኋላ ነው የመስቀል ጦርነት ተብሎ ነገስታት፣ የክርስቲያን ነገስታት ሃይማኖትን ያበረዷትና ያተረፏት፣ ቤተ ክርስቲያን እንድታብብ ያደረጓት ክርስቲያኖች ተነስተው ነው። ክርስቲያን ስደት ነው፣ እስራት ነው፣ ስቅላት ነው። በሳት እንደተቃጠሉ በመገዝ እንደተሰነጠቁ የሚኖር ለምን የሚሰነጥቁ ለምን የሚቆረጡ? አይፈሩማ፣ ሃይማኖታቸው የጸና ነው። የዘላለም ህይወት እኮ ነው ያለህ ላይ ከክርስቶስ የተለየ እኮ ነው ሙት የሚባል። አሁን እኮ ከክርስቶስ ከተለየን እኮ ሽባ እኮ ነን። ሃይማኖት የሌለው ሰው ሽባ ነው፣ መራመድ አይችልም። በሃይማኖት የጸና እነ ቅዱስ ጊዮርጊስ፣ እነ ጩርቆስ በህፃነታቸው፣ እነ ደማሊስ በህፃነት፣ እነ ፊቅጦር በህፃነታቸው ነው ሰማዕት ነው የተቀበሉ፣ ህፃናት ሳሉ። እና ሃይማኖት በዋዛ ፈዛዛ መታየት የለበትም። ቤተ ክርስቲያን ልጆቿን መሰብሰብ አለባት። በልዩ ልዩ ሚዲያም መሰራጨት አለበት። መጽሔት መዘጋጀት አለበት። ሴቱ ወንድ መማር አለበት። ካልሆነ ጭፋራ ማታ ሲጨፍሩ እያደሩ እንደ አጋንንት ራቁታቸውን የሚዘፍኑ ምንድን ነው? ዘፈን ዘፍናለ። ዓለም የጠፋ ዓለም ለምን የጠፋ ነው? ስምንት ራስ የቀረ በሙሉ ሰውን በመፍጠሬ ተጸጸትኩ አለ እግዚአብሔር። ለምን ፈጠርኩት ኮን ያለ እስካሁን ድረስ በብራና እየፋቁ ቀለም ሳይኖር ገብስ አሳርረው እየደቆሱ ብራና እየፋቁ ልዩ ልዩ መጻሕፍት እየጻፉ ቤተ ክርስቲያን ታሪኳን እንድጠብቅ ያደረጉ አባቶቻችን ናቸው። ገዳም ተመስርቶ ከዚህ ዓለም ህድጉ ወምንኑ ዓለም አልፈልግም ብሎ ገዳም ገብቶ በህብረት እያረሱ በህብረት እየተመገቡ ገዳም የመሰረቱ አባቶች ናቸው። አባቶቻችን ነገስታት የገደሟሉ፣ አንዳንድ ባለሀብት ገዳም የገደሟሉ እና ገዳማት አሁን በኢትዮጵያ እየጸለዩ ብዙ ምሁራን ይህ ዓለም አይጠቅመንም አይረባንም ብለው በገዳም ውስጥ የሚኖሩ ብዙ አባቶች አሉ። ለእግዚአብሔር የተገዙ
ህገ እግዚአብሔር ተጠብቆ ቤተክርስቲያን እንዳጠፋ የሚመክሩ የሚዘክሩ እኛ ቤተክርስቲያን ራሳችን በራሳችን ካልተማማር ቤተክርስቲያን ራሷ ልጆቿን መሰብሰብ አለባት አሳልፋ መስጠት የለባትም መፋዘዝ የለባትም ቤተክርስቲያን ብታዝ አንድ ሀብታም አንድ ደብሬ ያስተዳድር ይችላል ህፃናት ለማስተማር ግን ህፃናት እንዳይማሩ ነው ዛሬ የተፈለገው በስመ አብ እንዳይሉ ክርስትና እንዳይከተሉ ነው ትልቁ ጥረት ዛሬ ሌትና ቀን ግብ ግብ ገጥሞ ያለ ሰው ወጣቶች አራዊት እንዲሆኑ አራዊት ተሆነው አገር የሚያጠፉ አገር የሚያወድሙ እንዲፈጠሩ ነው የሚፈለገው ዛሬ ለምንድነው ምናንቀላፋው በየደብሩ አንዳንድ ቄስ ህፃናት የሚነግር ውዳሴ ማርያም የሚያስተምር ህዝቡ ቅዱስ ነው እንደመራ ነው የሚመራ እኛ አራዊት ስንሆን አራዊት ይሆናል ደግ ስንሆን ደግ ይሆናል መምህራን ያሉ መምህራን ባይኖሩ እንኳን አይፈረድም በሺ የሚቆጠር ሊቃውንት እየተማሩ ነው ያሉ ቴዎሎጂ እየተፈረ ይማራሉ ያ የተማሩ ሊቃውንት የተዋሉ የት እየደረሱ ነው በራ አሜሪካንም ሄዱ ብር ፍለጋ አሜሪካን የብር ሀገር ነው እንጂ ሃይማኖት ሀገር ነው እንዲያውም አሜሪካ ደስ የመጣ ጤና ያለ ሰው ነው ያለዩ እውነት የራስ ምታት ነው ወደ ደስ የመጣ ሰው ብር ታቅፎ የመጣ ለዚህ መጥቶ ደግሞ ሌላ ሃይማኖት ይፈለስፋል ደግሞ ታይቶ የማይታወቅ ኦርቶዶክስን የሚያጎድፍ የሚያፈልስ ነው እኮ አሁን ተይዞ ያለ ምን በደለች ኦርቶዶክስ የህይወት ምንጭ እኮ ናት ህይወት ይጠላል እንዴ ይሄ አየሩ ማን የፈጠረው እንዳንቃጠል ያደርገን ቀዝቃዛ አየር የሚያነፍሰው እግዚአብሔር አይደለም እግዚአብሔር ክደን የት ነው የምንሄደው ነው የት ነው በእግዚአብሔር ማፈር የለም እስከ ሞት እንኳ ቢሆን በእግዚአብሔር ያፈረ በሰማይ ያፍራል በእግዚአብሔር ያፈረ ህይወት የለውም በቁመና ሞት ነው ስለዚህ ቤተክርስቲያን ወጣቶች መጠናከር አለብን ሀልወት እግዚአብሔር መማር አለብን በየአድባራቱ በገጠሩም በከተማው በስመ አብ ተብሎ ህፃናት ይማሩ እግዚአብሔር ይወቁ ሶስትነቱ አንድነቱ ማወቅ አለበት መጽሔት ይዘጋጅ የህፃናት የሚማሩበት ቅዱሳን መላእክት ቅዱሳን ሰማዕታት ቅዱሳን ሐዋርያት እንድናከብራቸው እረፍታቸው እየተነገራቸው ዝክረ ቅዱሳን እየተደረገ ቅዱሳን ምን ሰርተው ነው የተዘከሩ የምናከብራቸው ቅዱስ ቂርቆስ ቅዱስ ጊዮርጊስ ምን ሰርተው ነው ላሊበላ ምን ሰርተው ነው ደግ ስርዓታቸው ህጋቸው ደግ ስለሆነ እኮ ነው ቅዱስ ላሊበላ ለራሴ ቤት ልስራ አላለም ዓለምን የሚያስደንቅ ቤተ ክርስቲያን የእግዚአብሔር ባለሟል በመሆኑ ይህን ቤተ ክርስቲያን እያየ ሰው እንዲመለስ የእግዚአብሔር መንግሥት እንዲወርስ ነው የአባቶቻችን የቀድሞ ነገሥታት ሰርተው ያለፉ ቤተ ክርስቲያናችን ንጠብቅ ነው አንድ ባልሆነ በሆነም ባልሆነም መደናገር የለም አንዱ አሳስተስ ነገር መቀበል የለብንም የራሳችን ሃይማኖት መጠበቅ አለብን በሰው አንለወጥ በሰው አንሸወድ ሃይማኖታችን ንጠብቅ ብንጠብቃት ኢትዮጵያ ትጠብቀናለች ጥምቀታችን ብንጠብቀው የምናከብረው ጥምቀት ሲመጣ ምናፍቀው ለምን ነው ምናፍቀን እንዴት ነው ህብረታችን አከባበራችን አለባበሳችን በሚዲያ የሚተላለፈው በዓለም በቴሌቪዥን ሁሉ የሚታየው ምንድን ነው ኢትዮጵያ እኮ ሀገረ ቅዱሳን እኮ ናት ዓለም የሚቀናባት እኮ በሃይማኖቷና በህዝቡ ስነ ስርዓት ነው በህዝቡ ጭውነት ነው ህዝቡ የተከበረ ነው እግዚአብሔር ፈሪ ሰው አክባሪ ነው በማንም አይደናገርም ያሁኑ የምንናገረው ምንድን ነው ስር የሌለው እምነት እያዝነን ያለን አሁን የሰረሰሩ እንደ መስኖ ሀውስ ለውስጥ የሚገቡ አሉ ኢትዮጵያን ምትባል ሀገር ለማጠልሸት ካህናቱ ንስሐ ልጆቻቸው የምከሩ ጳጳሳታችሁ ሁሉ የምከሩ ሊቃውንቱ ይጠንክሩ Thank you.